የትምህርትና ስልጠና ባለስልጣን ባለፉት 10 ወራት የህግ ጥሰት በፈጸሙ 144 የግል ከፍተኛ የትምህርት ተቋማት ላይ እርምጃ ወስዷል። 60 ተቋማት ደግሞ ተዘግተዋል። ባለስልጣኑ ተቋማቱን ከመዝጋት ባለፈ በቀጣይም የከፍተኛ ትምህርት ተቋማት ሴኔት በፈረመው ፊርማ በፍትሐብሔርና በወንጀል ሊጠየቅ ነው ብሏል። መቅረስ እንዳለ ዝርዝር አላት። የትምህርትና ስልጠና ባለስልጣን ተቋማዊ እውቅናና ድሳት ሳያገኙ ማስተማር፣ ያልተፈቀደላቸውን የትምህርት መስክ ማስተማር፣ እውቅና የሌላቸውን ቅርንጫፍ ኮሌጆች መክፈት የመሳሰሉ ህገወጥ ተግባራትን የሚፈጽሙ ተቋማት እየተበራከቱ ነው ብሏል። የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ባለፉት 10 ወራት የህግ ጥሰት በፈጸሙ 144 የግል የከፍተኛ ትምህርት ተቋማት ላይ እርምጃ ሲወሰድ 60 ተቋማት ላይ ደግሞ እስከ መዝጋት የሚደርስ እርምጃ ተወስዷል ብለውናል። እስካሁን ድረስ ከ144 ተቋማት በላይ እርምጃ ተወስዷል። ወደ 60 ተቋማት ሲሪየስ የሆነ እርምጃ ተወሰደባቸው እስከ መዝጋት ኮምፕሊትሊ። ባለስልጣኑ በቀጣይም ተቋማትን ከመዝጋት ባለፈ በከፍተኛ ትምህርት ተቋም ውስጥ አካዳሚክ ጉዳዮች ላይ ውሳኔ ሰጪ አካል የሆነው ሴኔት በፈረመው ፊርማ በፍትሐብሔርና በወንጀል ልጠይቅ መሰናዳቴን እወቁልኝ ብሏል። ሴኔቱ በፕሬዝዳንቱ የሚመራ ቫይስ ፕሬዝዳንቶች፣ ዲን፣ ሬጅስትራር፣ ዲፓርትመንት ሄድ ይፈርማል። እነዚህ ተማሪዎች የሚገባውን የትምህርት እንትን እውቀት ክህሎት አግኝተው ተመርቀዋል፣ ሴኔቱ አጽድቋል ብሎ እንፈርሙት። ሲጀመር ደግሞ መግቢያ መስፈርቱን አሟልተው የገቡ ናቸው እና እውነት ነው ብሎ ነው የፈረሙት። እነዚህም ጭምር ነው የምንጠይቃቸው በፈረሙት ፊርማ፣ በወንጀል በፍትሐብሔር በሁለቱም በሚያስጠይቃቸው ይጠየቃሉ። የተዘጉ ተቋማት ላይ የሚማሩትን ተማሪዎች በሌላ ተቋም መድቦ ለማስመረቅ ተቋሙ ተቸግሯል ብለውናል። እነዚያ የተዘጋው ላይ የተጎዱ ዜጎቻችን የት ይመደቡ ካልሽ ፕሮግራሙ ላይ ኖር ይችላል። መበደቢያ ቦታም የለም። አንዳንዴ ስትዘጊ የተዘጋው ተቋም ተማሪዎችን ሊያስመርቅ የቀረው አንድ ሴሚስተር ሊሆን ይችላል። በአንድ ሴሚስተር አስመርቅ የኔን ዲግሪ አልሰጥም ብለ ሌላ ተቋም ጋር ስትሄጂ፣ አሁን ባለፈው ዓመት ሁለት ዓመት በፊት ስንዘጋ አዲስ አበባ ዩኒቨርሲቲ ነው ያስገባ ነው ያስመረቅ ነው። ወደ አዲስ አበባ ዩኒቨርሲቲ ነው ኮሜርስ ተቀብሎልን ወደ 1800 እስከ 1000 አካባቢ ተማሪዎች ነው የቀራቸው። ግን ውስን አንድ ሴሚስተር ነው። ግን ፎርስ ሜጀር ስለሆነ ኢንፎርስ ነው ያደረግነው። ከአዲስ አበባ ዩኒቨርሲቲ ጋር ተነጋግረን እገዛ አድርገውልን አንዳንዶቹን ተቀበሉ ስንላቸው ይሄ ነገር ስለሆነ እነዚህንማ ከዜሮ ነው መጀመር ያለባቸው ከፍሬሽ ነው ያሉት። ስለዚህ እንዲህ አይነት ኮምፕሊኬሽን አለ ዜጎቻችን ላይ። አሁን የመጀመሪያውን ጫና ግን ተቋማት ይወሰዷት ነው፣ ዜጋው አይደለም። የመጀመሪያውን በርደን እሳቷን መቅመስ ያለበት የተቋም ባለቤቶችና አመራሮች ናቸው። ህብረተሰቡ በህገ ወጥ ተቋማት ተመዝግቦ ጊዜውንና ገንዘቡን ከማባከን እንዲቆጠብና በተቋሙ የማህበራዊ ትስስር ገጾች በመግባት መረጃዎችን እንዲከታተል በባለስልጣኑ ተመክሯል። ዌብሳይት ብትገቢ www.eta.et ላይ ብትገቢ ወይም ደግሞ የኛ ፌስቡክ አካውንት ላይ ብትገቢ አፕዴት ነው የሚደረገው። አሁን ልክ አንቺን እያወራሁሽ እርምጃ ተወስዶ ከሆነ ወይ አሳድሶ ከሆነ ወይ አዲስ ፈቃድ ከሆነ እዛ ላይ ኢሚዲየትሊ ሴንትራሊ ነው አፕዴት የሚደረገው። እዛ ገብተው ተማሪዎችም ወላጆችም የትኛው ተቋም በየትኛው ካምፓስ በምን ፕሮግራም እስከ መቼ የሚለው ማየት ይችላል። እርምጃ ከተወሰደባቸው ተቋማት መካከልም ምንም አይነት እውቅና የሌላቸው መኖራቸውን ከተቋሙ ያገኘነው መረጃ ያመለክታል።